ዜና። የአማራ ክልል የልዩ ኃይል የቀድሞ ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ ከሰኞ አንስቶ ያሉበት እንደማይታወቅ ባለቤታቸው ለዶቼ ቬለ ዲደብሊው ተናገሩ። ከሁለት ቀናት በፊት ከቤታቸው እንደወጡ የቀሩት ብርጋዴር ጀነራል ተፈራ ማሞ የት እንዳሉና ማን እንደሰወራቸው አይታወቅም። በፌዴራል መንግስትና በህወሓት ኃይሎች መካከል ዳግም ጦርነት የመቀስቀስ ስጋት እንዳሳሰበው ነጻነትና እኩልነት ፓርቲ ገለጠ። ኢትዮጵያ ጦርነት የማስቀጠል አቅም ይኖራታል የሚል እምነት የለንም ያለው ፓርቲው ጦርነቱ ሀገርን የበለጠ ወደ ቁልቁለት ጉዞ ሊወስድ ይችላል ሲል አሳስቧል። በእስልምና እምነት ተከታዮች በተከበረው የኢዳል ፈጥር በዓል ታዳሚዎች ላይ አዲስ አበባ መስቀል አደባባይ አካባቢ ያለ አግባብ አስለቃሽ ጭስ ቦምብ በማፈንዳት ወንጀል የተጠረጠሩት የፌዴራል ፖሊስ አባል ኮንስታብል ኡምባለ ኡቴ ዛሬ ለሁለተኛ ጊዜ ፍርድ ቤት ቀረቡ። የሩሲያ ጦር የዩክሬን ማሪዮፖል ከተማ አዝቮስታል ብረት ፋብሪካ ውስጥ ለረጅም ጊዜ የመሸጉ 1000 ግድም የዩክሬን ወታደሮች እጅ መስጠታቸውን አስታወቀ። ዜናው በዝርዝር። የአማራ ክልል የልዩ ኃይል የቀድሞ ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ ከሰኞ አንስቶ ያሉበት እንደማይታወቅ ባለቤታቸው ለዶቼ ቬለ ዲደብሊው ተናገሩ። ባለቤታቸው እንዳሉት ከሁለት ቀናት በፊት ከቤታቸው እንደወጡ የቀሩት ብርጋዴር ጀነራል ተፈራ ማሞ የት እንዳሉና ማን እንደሰወራቸው አይታወቅም። ወይዘሮ መነን ኃይሌ ጀነራሉ ባለቤታቸው ሊታሰሩ እንደሚችሉ አስቀድሞም ይሰሙ እንደነበር አክለው ተናግሯል። ያው እንደ ቤተሰብ የምንሰማቸው ነገሮች አሉ። በሚሰጣቸው መግለጫዎች እንደተበሳጩ ማለት ነው። የፌዴራል መንግስትም የክልል መንግስቶችም ማለት ነው። ለምን እንደዚህ እንባላለን አይነት ነገር ነበረ። ይህ ደግሞ ለእኛ ይደርሰን ነበረ። እንዲህ ያሉ ነው እና ራሱን እንዲጠብቅ ነገር ምን የሚሉ መልእክቶች ይመጡልኝ ነበር። ወይዘሮ መነን ባለቤታቸው ብርጋዴር ጀነራል ተፈራ ማሞ ያሉበትን ለማወቅ ትናንት በሄዱበት የፍትህ ተቋም ሁሉ ባለቤታቸው የት እንደሚገኙ የሚነግራቸው አለማግኘታቸውን ለዶቼ ቬለ ገልጧል። ዛሬ የአዲስ አበባ ፖሊስን ሄደው መጠየቃቸውንና ጉዳዩን እንዲያስመዘግቡ እንደተነገራቸውም አክለው ተናግሯል። ብርጋዴር ጀነራል ተፈራ ማሞ ከአማራ ክልል የልዩ ኃይል ዋና አዛዥነት ከተነሱ በኋላ የክልሉ ርዕሰ መስተዳድር የጸጥታ አማካሪ ተደርገው እንደነበር ባለቤታቸው ተናግሯል። ሆኖም የሹመት መቀያየር በተደረገበት ቀን አታስፈልግም ካላችሁ ሌላ ቦታ መመደብ አያስፈልግም ብለው ነግረው መውጣታቸውን አክሏል። ከዚያ በኋላ በስራ ላይ እንዳልነበሩ የህይወት ውጣ ወረዳቸውንና በውትድርና ቤት እስካሁን የታዘቡትን ህጸጽ በዝርዝር የገለጡበትን ሸማቂው ኮማንዶ የተባለ መጽሐፍ መጻፋቸውንም ባለቤታቸው ተናግሯል። ነጻነትና እኩልነት ፓርቲ በፌዴራል መንግስትና በህወሓት ኃይሎች መካከል ዳግም ጦርነት የመቀስቀስ ስጋት እንዳሳሰበው ገለጠ። እርስ በርስ ለጦርነት መፋጠጡ በሰላም እንዲፈታ የፌዴራል መንግስትና የትግራይ ኃይሎች ፓርቲው ታሪካዊ ያለውን ኃላፊነት እንዲወጡ ጠይቋል። የፓርቲው ምክትል ሊቀመንበር አቶ ዘኑር አብዱል ውሃብ ኢትዮጵያ ይህን ጦርነት እንደ ሀገር የማስቀጠል አቅም ስለሌላት የሰላም እጆች እንዲዘረጉ ተማጽኗል። እንደ ሀገር አቅም ይኖራታል የሚል እምነት የለንም። እንደ ፓርቲ ሀገርን የበለጠ ወደ ቁልቁለት ጉዞ መውሰድ ነው የሚሆነው። ለዚህ መንግስት ከየትኛውም በላይ ቁርጠኛ ሆኖ ለዜጎቹ ሰሜን ደቡብ ያለው ሁሉም ዜጋ ነው ቁርጠኛ ሆኖ ተሸንፎ ማሸነፍ አለበት። ሰላም ደግሞ በዚህ መልኩ ነው የሚወጣው እና የሰላም አማራጩን እስከ መጨረሻው ድረስ መሄድ አለበት ነው። በፍጹም ወደ ጦርነት የሚገባበት ቁመና ላይ ይቺ ሀገር መሆን የለባትም፣ አቅምም የላትም። በፌዴራል መንግስት፣ በትግራይ ኃይሎች፣ በአማራ ክልልና የኤርትራ መንግስት በኩል የሚደረጉ ዝግጅቶች ወደ ለየለት ጦርነት እንዳያስገቡ ሲሉ ተንታኞችም እያስጠነቀቁ ነው። ዜና መጽሔት በዚህና ቀደም ሲል በቀረበው ዜና ላይ ዝርዝር ዘገባ ይዟል። በኢድ አልፈጥር በዓል ታዳሚዎች ላይ አዲስ አበባ መስቀል አደባባይ አካባቢ ያለ አግባብ አስለቃሽ ጭስ ቦምብ በማፈንዳት ወንጀል የተጠረጠሩት የፌዴራል ፖሊስ አባል ኮንስታብል ኡምባለ ኡቴ ዛሬ ለሁለተኛ ጊዜ ፍርድ ቤት ቀረቡ። ዛሬ በአዲስ አበባ ያስቻለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ከተጠርጣሪው ቃል ሲቀበል ተጠርጣሪው ድርጊቱን ሆን ብሎ አለመፈጸማቸውንና የአስለቃሽ ጭሱ ቦምብ ከእጃቸው እንዳመለጠ ተናግሯል። በእንባ ተውጠው ሀሳባቸውን ለችሎቱ ያብራሩት ተጠርጣሪ የፌዴራል ፖሊስ የደንብ ልብስ ለብሰው ሳለ በዕለቱ በአካባቢው በነበሩ የበዓሉ ታዳሚዎች አንገታቸው ታንቆ የግራ አይናቸውና ኩላሊታቸው አካባቢ ጉዳት እንደደረሰባቸው መናገራቸውን ችሎቱን የተከታተለው የአዲስ አበባ ወኪላችን ስዩም ጌቱ ዘግቧል። ዛሬ ለሁለተኛ ጊዜ ያለ ጠበቃ ፍርድ ቤት የቀረቡት የአድማ በታኝ ፖሊስ አባሉ በሙያዬ አገለገልኩ እንጂ ለክስ የሚያበቃ ሆን ብዬ የፈጸምኩት ጥፋት
የለም ለብቻ የታስሬ ቤት ተቆልፎብኝም እገኛለሁ ሲሉ ለፍርድ ቤቱ አስረድቷል። የፖሊስ መርማሪዎች ዛሬ ቀርቦ እንዳስረዱት ተጠርጣሪው ከተመደቡበት ስፍራ ውጪ በመቆም 3 አስለቃሽ ጭስ ቦምቦችን ማፈንዳታቸውን እንዲሁም ከአንዲት ሴት ጋር መረጃ ሲለዋወጡ እንደነበር የሚያሳይ ምስል ተይዟል ብሏል። ተጠርጣሪው ይዘውት የነበረው የእጅ ስልካቸው እንዲመረመር ለብሔራዊ መረጃ ደህንነትና ኢትዮ ቴሌኮም መላኩን ግብረአበሮቹ ያሏቸውንም እያደኑ መሆኑንና በለቱ የተከሰተው ከፍተኛ ንብረት ውድመት በዚሁ መነሻ በመሆኑ ተጨማሪ የ14 ቀናት የምርመራ ጊዜ እንዲሰጠን ሲሉም ችሎቱን ጠይቋል። ፍርድ ቤቱ ግራ ቀኙን አድምጦ ለተጨማሪ ምርመራ የ13 ቀናት ጊዜ በመፍቀድ ለግንቦት 23 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ይህ ከቦን ከተማ የራይኖን ዛግራቢያ የሚያሰራጨው የዶቼ ቬሌ ዲደብሊው የዓለም ዜና ነው። በዓለም ዙሪያ ሁሉን አይነት የከባቢ አየር ብክለት በየዓመቱ ለ9 ሚሊዮን ሰዎች ህልፈት ምክንያት መሆኑን አዲስ ጥናት ይፋ አደረገ። 55% ብክለቱ ከአነስተኛና ከባድ ተሽከርካሪዎች እንዲሁም ከኢንዱስትሪዎች ከሚለቀቅ ቆሻሻ አየር የሚመነጭ መሆኑ በጥናቱ ተጠቅሷል። ዩናይትድ ስቴትስ ሙሉ ለሙሉ ከበለጸጉ አገራት መካከል በብክለት በርካቶችን በማጣት 7ኛ ደረጃ ላይ ትገኛለች። በብክለት በርካቶችን በማጣት ባንግላዴሽና ኢትዮጵያም ዩናይትድ ስቴትስን ከመሃል አድርገው እንደሰፈሩ ተዘግቧል። እንደ ጎርጎሪዮስ አቆጣጠር በ2019 ብቻ ዩናይትድ ስቴትስ ውስጥ ከ140,000 በላይ ሰዎች በአየር ብክለት ህይወታቸውን አጥቷል። ዘመናዊ የአየር ብክለት ላለፉት 20 ዓመታት በአዳጊ አገራት መጨመሩ ቢታይም በዩናይትድ ስቴትስ፣ የአውሮፓ ህብረትና ኢትዮጵያ ግን ቁጥሩ መቀነስ ማሳየቱም ተጠቅሷል። ኢትዮጵያና ናይጄሪያ ከቤት ውጪ የአየር ብክለት እንዲቀንስ እንዲሁም በንጽህና አጠባበቅ ዘርፍ መሻሻል እንዲኖር በመስራታቸው ጥናቱ በተደረገበት ወቅት በአየር ብክለት የሞቱ ሰዎች ቁጥር መቀነሱ ተገልጧል። ከኢትዮጵያ የተገኘው ጥናት ግን ምናልባትም በአዘጋገብ ጉዳዮች የተነሳ በተፈለገው መልኩ በደንብ ሊብራራ የሚችል እንዳልሆነ በጥናቱ ተገልጧል። የሩሲያ ጦር የዩክሬን ማሪዮፖል ከተማ አዝቮስታል ብረት ፋብሪካ ውስጥ ለረጅም ጊዜ መሸጉ 1000 ግድም የዩክሬን ወታደሮች እጅ መስጠታቸውን አስታወቀ። የብረት ፋብሪካው ማሪዮፖል ውስጥ የሚገኙ ብቸኛ የዩክሬን ወታደሮች ጠንካራ ምሽግ ነበር። የሩሲያ መከላከያ ሚኒስትር ቃል አቀባይ ሜጀር ጄኔራል ኢጎር ኮናሼንኮቭ ባለፉት 24 ሰዓታት ውስጥ አዝቮስታል ብረት ፋብሪካ ውስጥ መሽገው ከነበሩ ወታደሮች 694ቱ እጅ መስጠታቸውን ለአሶሺየትድ ፕሬስ የዜና ምንጭ ጠቅሷል። በዚህም እስካሁን ከብረት ፋብሪካ ወጥተው እጅ የሰጡ የዩክሬን ወታደሮች 959 ደርሷል ተብሏል። ዜናው በሌላ ሶስተኛ ወገን አለመረጋገጡንም የዜና ምንጩ አክሏል። ከማሪዮፖል ከተማ የአዝቮስታል የብረት ፋብሪካ ውስጥ ምን ያህል የዩክሬን ወታደሮች እንደወጡ ከመናገር ተቆጥቧል ሲል የዜና ምንጩ አክሏል። የሰሜን አትላንቲክ ቃል ኪዳን ድርጅት በእንግሊዝኛ ምጻሩ ኔቶ አባላት ስዊድንና ፊንላንድን አባል ስለማድረግ ዛሬ ያደረጉት ውይይት ያለ ስምምነት ተጠናቀቀ። ቱርክ የሁለቱ የስካንዲቪያን ሀገራት አባል አሁንሁን ጥያቄ በድጋሚ ተቃውማለች። የስዊድንና ፊንላንድ አምባሳደሮች የአባልነት ጥያቄ ካስገቡ በኋላ የኔቶ አባላት በዚህ ጉዳይ ላይ ለመምከር ዛሬ ቤልጅየም ብራስልስ ውስጥ በሚገኘው ዋና መስሪያ ቤት ነበር የተሰበሰቡት። ስዊድንና ፊንላንድ የኔቶ አባል ለመሆን ማመልከቻ ያስገቡት በጋራ ነበር። ፊንላንድ የኔቶ አባል እንድትሆን የአገሪቱ ምክር ቤት ትናንት በአብላጫ ድምፅ ወስኖ ነበር። ከዚያ ቀደም ብሎ ደግሞ የስዊድን የውጭ ጉዳይ ሚኒስትሯ አን ሊንደ ሀገራቸው የኔቶ አባል ለመሆን ያቀረበችው ማመልከቻ ላይ ፊርማቸውን አኑረው ነበር። ሁለቱ የስካንዲቪያን ሀገራት የኔቶ አባል ለመሆን ማመልከቻ ያስገባ ነው ሩሲያ ዩክሬን ላይ ጦርነት በመክፈቷ ነው ብሏል። እንደ አሶሲየትድ ፕሬስ ዘገባ ጉዳዩ ጥንቃቄ የሚሻ በመሆኑ የአባልነት ጥያቄ ሂደቱ በማንና እንዴት ሊቆም እንደቻለ በዝርዝር ከመናገር ተቆጥቧል። ስዊድንና ፊንላንድ የኔቶ አባል ከመሆን ይልቅ ገለልተኝነትን ለበርካታ አስርት ዓመታት ይዘው ቆይተው ነበር። የሩሲያ ፕሬዝዳንት ቭላድሚር ፑቲን ኔቶ ወደ ሩሲያ ድንበር አቅጣጫ የሚያደርገውን መስፋፋት እንዲያቆም ሲሉ አስጠንቅቀው ነበር። ይህ ዶቼ ቬሌ ሬዲዮ ነው። አድማጮች ዜናውን ለማጠናቀቅ አርስተ ዜናውን በድጋሚ እናሰማለን። የአማራ ክልል የልዩ ኃይል የቀድሞ ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ ከሰኞ አንስቶ ያሉበት እንደማይታወቅ ባለቤታቸው ለዶቼ ቬሌ ተናገሩ። ከሁለት ቀናት በፊት ከቤታቸው እንደወጡ የቀሩት ብርጋዴር ጀነራል ተፈራ ማሞ የት እንዳሉና ማን እንደሰወራቸው አይታወቅም።
በፌዴራል መንግስትና በህወሓት ኃይሎች መካከል ዳግም ጦርነት የመቀስቀስ ስጋት እንዳሳሰበው ነጻነትና እኩልነት ፓርቲ ገለጠ። ኢትዮጵያ ጦርነት የማስቀጠል አቅም ይኖራት? የፌዴራል ከፍተኛ ፍርድ ቤት 3ኛ ጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት 20 ግለሰቦች የተካተቱበትና ኬሲ ቂጡማና ኮሎኔል ገመቹ አያና የሚገኙበት መዝገብ ግንቦት 9 ቀን 2013 ዓ.ም በነጻ በማሰናበት ከእስር እንዲፈቱ የሚል ብይን ከሰጠ ድፍን አንድ ዓመት ተቆጥሯል። የፌዴራል ጠቅላይ አቃቤ ህግ ታህሳስ 22 ቀን 2012 ዓ.ም ግለሰቦቹ የኦሮሚያ ብሔራዊ ክልላዊ መንግስትን በኃይል ከስልጣን ለማስወገድ ተንቀሳቅሰዋል፣ ሸኔ ካለው ታጣቂ ቡድን ጋር በአመራርነትና በአባልነት ተሳትፎን በማድረግ በግድያና ዘረፋ እንዲጠየቁ በማለት የመሰረተውን ክስ ነበር ፍርድ ቤቱ በቂ ማስረጃ ያልቀረበበት በሚል በነጻ ያሰናበታቸው። ይሁንና ከተከሳሾቹ ጠበቆች አንዱ አቶ ቱሊ ባይሳ እንደሚሉት በነጻ የተሰናበቱት በመዝገቡ ከተጠቀሱት ውስጥ 9 ሰዎች ልክ የዛሬ ዓመት ከሰዓቱን ከቅሊንጦ ማረሚያ ቤት ሲወጡ በኦሮሚያና ፌዴራል ፖሊስ ታፍነው ተወስደዋል። በተለያዩ ቦታዎች ለስድስት ወራት ሲታሰሩ ቆይተው ህዳር 6 2014 ኮሎኔል ገመቹን ጨምሮ ሌሎች 3 ሰዎች ወደ የፌዴራል ፖሊስ ወንጀል ምርመራ ቢሮ ሜክሲኮ የሚገኘው መጥተው እዛ እየታሰሩ ይገኛል። በዚህ መካከል አቃቤ ህግ በፌዴራል ከፍተኛ ፍርድ ቤቱ ላይ ይግባኝ ጠይቆ ፌዴራል ጠቅላይ ፍርድ ቤት ወንጀል ይግባኝ ሰሚ ችሎት አቅርቦ እዛ ጉዳይ ሲታይ በእኛ በኩል እነ ኮሎኔል ገመቹ የታሰሩበት አግባብ ህገወጥ ስለሆነ ከውጭ ሆኖ መከራከር ሲገባቸው መታሰር አልነበረባቸውም ብለን ለፍርድ ቤቱ ባመለከትነው መሰረት ፍርድ ቤቱ የካቲት 2 ቀን 2014 ዓ.ም በዋለው ችሎት እነዚህ ሰዎች አሁን ባሉበት ሁኔታ ክርክራቸውን መቀጠል አይችሉም፣ ከጠበቆቻቸው ጋርም እየተገናኙ አይደለም፣ ያሉበት ሁኔታም ህገወጥ እስራት ላይ በመሆናቸው ፍትህ ሚኒስቴር ይህን ጉዳይ መርምሮ አሳሪው አካል ማን እንደሆነ በምን ጉዳይ እንደታሰሩ አጣርቶ ሪፖርት ለፍርድ ቤቱ እንዲያቀርብና ለመከራከር በሚያስችላቸው ሁኔታ ላይ ሲገኙ መዝገቡን የማንቀሳቀስ መብት ጠብቆላቸው መዝገቡን ዘግተው ነበረ። ጠበቃ ቱሊ ያክለውም ተከሳሾች በእስር ላይ ያሉ የክስ መዝገባቸው መዘጋቱን በአጠያቂነት የተመለከተው የፌዴራል ሰበር ሰሚ ችሎት ለከትናንት በስቲያ ሰኞ ግንቦት 8 ቀን 2014 ዓ.ም እነ ኮሎኔል ገመቹ አያና ለአቃቢ ህግ ክስ መልስ እንዲያቀርቡ ቢያዝም ከጠበቆቻቸው ጋር ባለመገናኘታቸው መልስ ማዘጋጀት አለመቻሉን አመልክተዋል። በሰኞ ዕለቱ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ጠቅላይ አቃቢ ህግ ግን አልቀረበም ነበር። ከኮሎኔሉ ጋር በአቃቢ ህግ ይግባኝ ተጠይቆባቸው ታስሮ የነበሩትና አሁን የተለቀቁት 4 ሰዎችም በበቀደሙም ሆነ በዛሬው ችሎት አልቀረቡም። ኬሲ ቂጡማ፣ አማኑኤል እጅጉና ኡስማን ሐሰን ለሜሳ ታከለ አልቀረቡም። ከዚህ ውስጥ አማኑኤል እጅጉ ልክ ከእስር እንደወጣ በነቀምት ከተማ በመንግስት ጸጥታ ኃይሎች እርምጃ ተወስዶበት ተገለዋል። እሱ የለም አሁን በህይወት። ዛሬ ኮሎኔል ገመቹ አያና በተከሰሱበት ክሳቸው ላይ ምላሽ እንዲሰጡ ፌዴራል ወንጀል ምርመራ ቢሮ ኮሎኔል ገመቹ አያናን ያሰረበት ህጋዊ ምክንያት እንዲያብራራና በእስሩ ወቅት የሰብአዊ መብት ጥሰቶች መፈጸም አለመፈጸማቸውን የቢሮው ዳይሬክተር በአካል ቀርበው እንዲያብራሩም ነበር የሰበር ሰሚ ችሎቱ የተሰየመው። ይሁንና የወንጀል ምርመራ ኃላፊዎችም ሆኑ ተወካዮቻቸው በዛሬው ችሎት አልቀረቡም። የአቃቤ ህግ ተወካይ ግን ቀርበው ማብራሪያ ሰጥተዋል። የተደራጁና ድንበር ተሻጋሪ ወንጀሎች ምርመራ ዳይሬክተሬት ክፍል ነው የቀረቡት አቃቤ ህጉ። አቃቤ ህጉ እንደገለጹት እነ ኮሎኔል ገመቹም በዚህ ጉዳይ ዳይሬክተሬቱ እንደማይፈልግ እና ኮሎኔል ገመቹ ጨምሮ ሌሎቹም እንዲፈቱ በተለያየ ጊዜ የተለያየ ደብዳቤ ለፌዴራል ፖሊስ እንደጻፈና ፌዴራል ፖሊስ እነዚህን ሰዎች ከኦሮሚያ ፖሊስ በአደራ ስለተረከብኩኝ መልቀቅ አልችልም ብሎ እስካሁን ድረስ አስረው እንደሚገኝና ግንቦት 10 2013 ጀምሮ እስካሁን ድረስ ያለው እስራት ህገወጥ እስራት መሆኑን ለችሎቱ አስረድቷል። ስለዚህ ችሎቱም በዛሬው ዕለት 4 ትእዛዞች ሰጥቷል። አንደኛው አቃቤ ይግባኝ ቅሬታቸውን ሲያስገቡ ስማቸውና ፊርማቸው ያላኖሩ በመሆኑ ቅሬታውን ያዘጋጀው አካል ቀርቦ ስሙን እንዲያኖር፣ ሁለተኛ አማኑኤል እጅጉ በህይወት መኖር አለመኖሩን አቃቤ ህግ አረጋግጦ እንዲቀርብ፣ ሶስተኛ በህይወት ያሉ ሰዎች 3ቱ ተጠሪዎች መጥሪያ ደርሳቸው እንዲቀርቡ፣ አሁንም የፌደራል ወንጀል ምርመራ ቢሮ ኮሎኔል ገመቹ የታሰረበትን ህጋዊ ምክንያት ማን እንዳሰራቸው በአካል ቀርቦ እንዲያስረዳ ተብሎ ለነገ በአዳር ተይዟል ማለት ነው። በኦሮሚያ ክልል በቅርብ ጊዜያት ፖሊስ እና የጸጥታ ባልደረቦች ተከሳሾች በፍርድ ቤት ትእዛዝ ከተሰናበቱ በኋላ እስር ይፈጽማሉ የሚሉ ቅሬታና አቤቱታዎች በተደጋጋሚ ይቀርባሉ። ባለስልጣናቱ ግን በክልሉ የፖለቲካ እስርም ሆነ ፍርድ ቤት የማያውቃቸው እስር ይፈጸማል መባሉን በተደጋጋሚ ሲያስተባብሉ ግን ይደመጣል። ለዶቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።